ዘንድሮ ለ14ኛ ጊዜ የሚከበረው የብሔር ብሔረሰቦች ቀንን ምክንያት በማድረግ የፌዴሬሽን ምክር ቤት የህዝብ ለህዝብ ግንኙነት መድረኮችን እያዘጋጀ ይገኛል። ይሄኛው የኦሮሚያ ክልልና የደቡብ ክልል ተጎራባች አካባቢዎች የህዝብ ለህዝብ ግንኙነት መድረክም በምክር ቤቱ ሲዘጋጅ ለ4ኛ ጊዜ ነው። የመክፈቻ ንግግር ያደረጉት የፌዴሬሽን ምክር ቤት አፈ ጉባኤዋ ወይዘሮ ኬሪያ ኢብራሂም መድረኩ በህዝቦች መካከል ሰላማዊ የሆነ ግንኙነትን ለመፍጠር ታስቦ መዘጋጀቱን ተናግረዋል። የዚህ መድረክ ዋና ዓላማም በዓሉን ምክንያት በማድረግ በዓሉን ከመከፈቱ ወይም ከመጀመሩ በፊት አጎራባች ክልሎች በጋራ በችግሮቻቸውና በመፍትሄያቸውን ዙሪያ ተወያይተውና ተመካክረው የጋራ መግባባት በመድረስ በክልሎችና በህዝቦች መካከል ቀጣይነት ያለውና ሰላማዊ የሆነ ግንኙነት ለማጠናከር ያለመ መድረክ ነው። ወይዘሮ ኬሪያ በኢትዮጵያ የማንነትና የአስተዳደር ወሰን ጥያቄ የግጭት መንስኤ ሊሆኑ አይገባም ያሉ ሲሆን ለሚነሱ ጥያቄዎች ትክክለኛ መፍትሄና ምላሽ በየጊዜው ባለመሰጠቱ ችግሮች መደራረባቸውን አንስተዋል። ፌዴራላዊ ስርዓታችን በብሔርም ሆነ በሌላ ማንነት ልዩነት ላይ የተመሰረተ ግጭትን ለማስወገድ ሁነኛ መሳሪያ ሆኖ ሳለ የማንነትና የአስተዳደራዊ ወሰን ማካለል ጥያቄ በራሱ የግጭት መንስኤ ሊሆን አይገባውም ነበር። በመካከላቸው ያሉትን ጥያቄዎች በአግባቡ ተረድቶ ትክክለኛውና አፋጣኝ መፍትሄ በጊዜ ካለመስጠት የተነሳ በርካታ ችግሮች አሳልፈዋል። የዛሬው መድረክ የመቻቻልና አብሮ የመኖር እሴትን በማጠናከር ለመሰናክሎቻችን መፍትሄ የምናበጅበት መሆን ይገባዋል ያሉት ደግሞ የደቡብ ክልል ምክር ቤት አፈ ጉባኤ ወይዘሮ ሄለን ደበበ ናቸው። የዛሬው መድረክ መድረሻም ይህን በረጅም ታሪካችን የገነባነውን የአብሮ የመኖር፣ የመቻቻል፣ የመከባበር፣ ለጋራ ጥቅም አብሮ የመስራት ባህላችንን የሚሸረሽሩ መሰናክሎች ላይ በመወያየት መፍትሄ የምናበጅበት ቃል የምንገባበት ሊሆን ይገባል። ሌላው በመድረኩ ጥናታዊ ጽሑፍ ቀርቧል። የጥናታዊ ጽሑፍ አቅራቢ ዶክተር ገረመው ሁሉቃ ከሚያራርቁን ይልቅ የሚያቀራርቡን ጉዳዮች ሚዛን የሚደፉ ናቸው፣ ለዚህም ማሳያ የሚሆነው የአገሪቱ ፖለቲካ በየዘመናቱ የተለያዩ ጫናዎችን የፈጠረ ቢሆንም ህዝቡ ግን ይህን ተሻግሮ ዛሬም ግንኙነቱ ጠንካራ ነው ይላሉ። ያ ጠንካራ የሆነ ማህበራዊና ባህላዊ ግንኙነት በመኖሩ ነው፣ አይታየንም እንጂ የተሳሰረበት ክር ጠንካራ በመሆኑ ነው። እስካሁንም የተለያዩ የፖለቲካ ብልሽቶች ላለፉት መቶ ዓመታት ያጋጠሙን የፖለቲካ የአስተዳደር ብልሽቶችን እስከዛ ድረስ ያልፈተናቸው የፖለቲካ ብልሽቶች ሁሉ ባሉበት እንትን ኢትዮጵያውያን ግን አብሮ ሲኖሩ፣ አብሮ ሲገበያዩ፣ አብሮ ሲረዳዱ፣ አብሮ እድር ሶሻል ኢንስቲትዩሽኖችን ተጠቅመው አብሮ ሲኖሩ ነው የምታያቸው። እና ያ የሚያሳየው ዝም ብሎ የመጣ ነገር አይደለም፣ ተሳስሯል። ህዝቡ በባህልም በማህበራዊውም በኢኮኖሚውም በሳይኮሎጂ ራሱ የተሳሰረ ህዝብ ነው ምለሆነ። በዚህ የህዝብ ለህዝብ መድረክ ላይም የተጎራባች አካባቢዎች የህብረተሰብ ተወካዮች፣ አባገዳዎች፣ የእምነት አባቶችና ምሁራን ተሳትፈዋል።